ኦኬ፣ ላይቭ ስኮር የምናይበት አፕሊኬሽን ነው ዛሬ የማሳያችሁ ማለት ነው። እሱ ምንድን ነው? ያሲኔ ቲቪ የሚባል አፕሊኬሽን ነው። እሱን ከቴሌግራም ዲስኮች ስር መጀመሩ ታገኙታላችሁ። በእሱ ማየት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ስክሪኑ ላይ ያሲኔ ቲቪ ይባላል። ሶ በእሱ አፕሊኬሽን በቀጥታ በስልካችሁ ላይቭ እግር ኳስን ማየት የምትችሉበት አፕሊኬሽን ነው ማለት ነው። በጣም አሪፍ አፕሊኬሽን ነው። እዚህ ላይ ክፈት እና እናየዋለን። እዚህ ጋር ሲከፍት እንደዚህ ነው የምታዩት። እዚህ ላይ የተለያዩ ለምሳሌ ቢን ስፖርት 720p ይላል። ይህ ማለት በጣም ከፍተኛ ነው ጥራቱ። ቢን ስፖርት 360p ይላል። ይሄ ትንሽ መካከለኛ ነው። ዝቅተኛው ደግሞ ቢን ስፖርት 2244 ነው የሚለው። ስለዚህ ይሄ ዝቅተኛው ነው ማለት ነው። ያው ይሄ የስክሪኑን ማለት የጥራቱን ሁኔታ ነው የሚያሳየን ማለት ነው። ስለዚህ ከቻላችሁ ቢን ስፖርት 720p የሚለውን በሱ ብታዩት አሪፍ ነው። በጣም አሪፍ አፕሊኬሽን ነው። የአፕሊኬሽኑን ለማውረድ ቴሌግራም ላይ ቀጥታ ሄዳችሁ አውርዱት። እዛ ላይ ለቅቄዋለሁ ማለት ነው። እስቲ ከፍተን አንዱን እናየውና ስንከፍተው ተዝ ላይ እንደምታዩት ስክሩ ላይ ይህንን ይመስላል ማለት ነው። ሶ እዚ ጋ ቢን ፕሪሚየም ይላል። እኛ የምንፈልገው ቢን ስፖርት የሚለውን ነው። ቢን ስፖርት ዋን፣ ቢን ስፖርት ቱ፣ ቢን ስፖርት ስሪ እያለ ይቀጥላል ማለት ነው። ስለዚህ እስኪ እዚህ ጋር አንዱን ከፍተን እንየው እስኪ። ኦኬ፣ በስልካችሁ ቀጥታ የምታዩበት አፕሊኬሽን ነው ማለት ነው። ስለዚህ ይህን አፕሊኬሽን አውርዳችሁ ተጠቀ